ለኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አገልጋዮች አባላትና አጋሮች በሙሉ እንኳን ደስ አላችሁ። ሐዋርያው እስራኤል ዳንሳ ላለፉት አመታት በኃይል ሲያገለግልበት ከነበረው ጸጋ በኋላነት ነቢያቶችን ማስነሳት፣ ቤተክርስቲያናትን መትከል፣ አዳዲስ ነብሳትን ወደ ጌታ ማምጣትና እንዲሁም በተለያየ እንቆቅልሽና አስራት ውስጥ ላሉ በፈውስ በድንቅና በተአምራት ነጻ በማውጣት ሲያገለግል መቆየቱ የሚታወቅ ነው። እነሆ አሁን መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 እስከ 16 እንደሚናገር ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህንን ብታደርግ ራስህንም የሚሰሙህንም ታድናለህ እንደሚል የቤተ ክርስቲያናችንን አገልጋዮች ፓስተር ሐዋርያትና ነቢያቶች እንዲሁም በተለያየ ጊዜ በሐዋርያው እንደምታገለግሉ ተነግሯችሁ የተቀባችሁና ወደ አገልግሎት መግባት ለምትፈልጉ ሁሉ ባለራእዩ ሐዋርያው እስራኤል ዳንሳ በያዘው ቅድ አገልጋዮችን በእግዚአብሔር ቃልና በሁለንተናዊ አገልጋይ ባህሪያት ለማነጽና ለማሳደግ ሲባል የፊታችን የካቲት 9 ሰኞ ጀምሮ ዘወትር ሰኞ ከ10 ሰዓት እስከ 1 ሰዓት የሚቆይ የመጀመሪያ ዙር የትምህርትና የስልጠና ፕሮግራም ተዘጋጅቷል። ሁላችሁም ከስልጠናው ቀን በፊት ባሉት ቀናት አስቀድማችሁ ያለምንም ክፍያ መመዝገብ ይኖርባችኋል። ምዝገባውን ያላደረገ አገልጋይ የመጀመሪያውን ዙር ስልጠና ተካፋይ የማይሆን መሆኑን ለማሳሰብ እንወዳለን። የምዝገባና የስልጠና ቦታ በአዲስ አበባ አጥቢያ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን። ድንቁ ኢየሱስ ድንቅ ያደርጋል።